በሀገራችን የኮቪድ-19 መከሰትን ተከትሎ የቫይረሱን ስርጭት ለመግታት ሁሉም የትምህርት ተቋማት እንዲዘጉ መወሰኑ የሚታወስ ነው። በቅርቡም የጤና ሚኒስቴር የቫይረስ ስርጭቱን እየተከላከሉ ትምህርት ማስጀመር ይቻላል የሚል ምክረ ሐሳብ ማቅረቡን ተከትሎ በሳይንስና ከፍተኛ ትምህርት ሚኒስቴር በተዘጋጀ መመሪያ መሰረት የከፍተኛ ትምህርት ተቋማት ዝግጅት በማድረግ ላይ ይገኛሉ። ከነዚህም ከፍተኛ የትምህርት ተቋማት መካከል አንዱ የሆነው የሀዋሳ ዩኒቨርሲቲም የመማር ማስተማር ስራውን ለማስጀመር ቅድመ ዝግጅት ማድረጉን የዩኒቨርሲቲው ፕሬዝዳንት ዶክተር አያኖ በጣሶ ገልጸዋል። እንዴት ኦንላይን ሬጅስተርድ መሆን እንዳለበት ሲስተሙ አለ። ስለዚህ ተማሪዎች ለሚዝገባ ንክኪ አይኖርም። ከዲጂታል እንደበፊቱ ሄዶ መሰለፍ የለም። በዛ ስታይል ነው ይየርናል ነው። ካፌም በአንድ ሜትር ቢያንስ በአንድ ሜትር ርቀት እንዲሰለፍ አስቀምጠናል። ክላስሩምም ቢያንስ አንድ ሜትር ርቀት ባለ መልኩ ነው የሚሄደው። ዶርም ከሶስት በላይ አናስተናግድም። ላብራሪም አንድ ጠረጴዛ አንድ ተማሪ ነው። ካፌም አንድ ጠረጴዛ አንድ ተማሪ ነው። ሺፕቱም ደግሞ ብዙ ቁጥር ያለው ሜን ካምፓስ ነው። ሜን ካምፓስ ላይ 7 ካፍቴሪያ አለ። ስለዚህ ያን ዲስትሪቢዩት እናረጋው ቀላል ይሆናል ነው። ተማሪዎች በግቢ ውስጥ ቆይታቸው ከቫይረሱ ስርጭት ስጋት ነጻ እንዲሆኑ አስፈላጊው የመከላከያ ግብዓትም መዘጋጀቱን የዩኒቨርሲቲው ፕሬዝዳንት ተናግሯል። ተማሪም እኩል ኢኮኖሚ የለውም። የገጠር አርሶ አደር ልጅ በብዛት አለ። ስለዚህ ፌስ ማስኩንም መግዛት አይችልም። ሳኒታይዘር ሊያገኘው አይችልም። ከዚያ አንጻር ቢያንስ አትሊስት ማቅረብ በምንችለው ጥራት አድርገን ለእያንዳንዱ ተማሪ ሁለት ፌስ ማስክ እቺ በየቀኑ የምትቀያየረውን ሳይሆን የምትታጠበውን ላይክ አሁን ኢንዱስትሪ ፓርክ ላይ የሚመረተውን አይነት ሁለት መስጠት ብንችል ለሰራተኛውም አሁን ጥበቃ ብዙ በር ላይ ብዙ ዋጋ የሚከፍል ነው። ከተማሪ ጋር ምልልሱ ከፍተኛ ነው እና ከዛ አንጻርም ጥንቃቄ ያስፈልጋል። ቅድሚያ እነዚህ የመሳሰሉትን በዝርዝር አቀደን እየሰራን እናለ ነው። የከፍተኛ ትምህርት ተቋማት በኮቪድ-19 ወረርሽኝ ውስጥ ትምህርት ለማስጀመር በትምህርት ሚኒስቴር የተዘጋጀ መመሪያ ስለመኖሩ የተናገሩት የሚኒስትሩ የአስተዳደርና መሰረተ ልማት ዳይሬክተር ጄኔራል አቶ ጌታቸው ተፈራ በመመሪያው መሰረት ካልተሰራ ተጠያቂነትም እንዳለ አብራርተዋል። ትምህርት ለማስጀመር የሚታሰብ ከሆነ በኮቪድ ውስጥ ሲኮን ትምህርት ስርዓቱ በምን አይነት ፕሮቶኮል ይመራል የሚል አጠቃላይ ማዕቀፍ አዘጋጅቷል። እሱን ወስዶ ደግሞ ጤና ጥበቃ ሚኒስቴር የኛን ኮንቴክስት አዘጋጅቶ አጠቃላይ ከጤና አኳያ ፕሮቶኮል ተዘጋጅቷል። እሱ ተወስዶ ነው እኛ በእኛ በኩል የተዘጋጀውና ዝርዝር ነው። ኢቭን ይሄ እንትን ይሄ መመሪያ የሚለየው የለም ከፕሬዚዳንቱ ጀምሮ ነው። ፕሬዚዳንቱ ማስክ ሳያደርግ የሚንቀሳቀስ ከሆነ የሚደርስበት ቅጣት ጭምር ነው የተቀመጠው። የሀዋሳ ዩኒቨርሲቲ ተማሪዎችን ተቀብሎ ትምህርት የማስጀመር ቁመና ላይ እንደሚገኝ ማረጋገጣቸውን ገልጿል። እዚህ አንድ ካምፓስ ውስጥ ብቻ 7 ምግብ ቤት አለ። ይሄ መኖሩ አሁን ለንክኪም ከመጨናነቅም ሊቀንስ ስለሚችል የጥሩ ድል ነው ያለው። ይሄ ጥሩ ነው። ዶርሚተሪዎቹን አይተናል። በስታንዳርድ ተዘጋጅተዋል። የተወሰነ ኮቪድ መከላከያ ፕሮቶኮሉን በየቦታው ላይ የመለጠፍ በየክላሱ የመለጠፍ ነው። ግቢ ላይ ብዙዎች ቦታ ላይ አለ፣ ግን እስከ ክፍል ድረስ መድረስ አለበት። ይሄ በመመሪያው መሰረት ሁሉም ዩኒቨርሲቲዎች የመማር ማስተማር ተግባር ለመጀመር ፍቃድ ከሳይንስና ከፍተኛ ትምህርት ሚኒስቴር መውሰድ እንዳለባቸው ተናግረዋል። የሀዋሳ ዩኒቨርሲቲ በምንም መልኩ በተቋሙ ውስጥ ቫይረሱ እንዳይሰራጭና የመማር ማስተማር ስርዓቱ እንዳይስተጓጎል በመጀመሪያ ዙር 5820 ተመራቂ መደበኛ ተማሪዎችን ለመቀበል ስለመዘጋጀቱም ተገልጿል።